እንደዚህ እንግዲህ እነዚህ ትንንሽ ሳጥኖች 37ን የምንገልጽበት አንድ መንገድ ናቸው ማለት ነው። እንግዲህ 37 ሲባል ስታስቡት እኮ እዚህ ጋር የአስር ቤት ላይ እቺ 3 ቁጥር አለች አይደለ? የአስር ቤት ላይ እቺ 3 ቁጥር አለች። ስለዚህ 3 አስሮች አሉ ማለት ነው አይደለም? 3 አስሮች እዚህ ጋር ያያችሁ የደረደርናቸው 3 አስሮች አሉ። ይሄም 10 ነው፣ ይሄም 10 ነው፣ ይሄም 10 ነው። ምክንያቱም 3 አስሮች አሉን አላልንም? እስቲ አሁን እኮ የተደረደረውን ሳጥን እኮ መቁጠርም እንችላለን። እንቁጠረው እንዴ? አያችሁ 1 2 3 4 5 6 7 8 9 10 እያንዳንዱ 10 10 ነው ማለት ነው። ከዛ ደግሞ 37 ውስጥ እቺ 7 ቁጥር አለች። እቺ 7 ደግሞ 7 አንዶችን ነው የምታሳየን። ምክንያቱም እዚህ ጋር አያችሁ 3 4 5 6 7 እቺ 7 ቁጥር የአንድ ቤት ዋጋ ስላላት ማለት ነው፣ አንድ ቤት ላይ ስለተቀመጠች። ስለዚህ አሁን 37ን እንደዚህ አድርገን መጻፍ እንችላለን። 37 ማለት 37 እኩል ይሆናል 3 አይደለ? 3 ምኖች 3 አስሮች አይደል? ቀደም አላየንም 3 አስሮች እንዳሉን? 3 አስሮች ሲደመር 7 ምን? 7 አንዶች። 37 ማለት 3 አስሮች ሲደመር 7 አንዶች ማለት ነው። አሁን ይሄንን ከዚህ ሐሳብ ተነስተን 37 ላይ ሌላ ቁጥር መደመርም እንችላለን። ለምሳሌ አሁን እዚህ ጋር ያያችሁ 37 የቀድሞዋ 37 እንደማለት ነው ሲደመር 2 ብናደርግስ 37 ሲደመር 2 እኩል ይሆናል ምን? አሁን እቺን ጥያቄ ነው ለመመለስ ምን ሞክረው። አሁን እቺ 2 ማለት የአንድ ቤት ዋጋ ነው ያላት አይደለ? እቺ 2 የአንድ ቤት ዋጋ ነው ያላት። ስለዚህ እዚች ጋር የአንድ ቤት ዋጋ ያላቸው እዚች ጋር እሺ፣ አንድ አንድ እንጨምርና 2 2 እዚች ጋር ጨመርን። ስለዚህ አሁን የቅድሞቹ 3 አስሮች አሉን። ስለዚህ ይሄንን መልስ ለማግኘት በመጀመሪያ 3 አስሮቹን እንጨምራቸው። ስለዚህ 3 አስሮች ብለን እዚ ጋር መጻፍ እንችላለን። ከዚህ አሁን ስንት አንዶች አሉን? ቅድም 7 ነበሩን፣ አሁን 2 ጨመርንበት። ስለዚህ 3 4 5 6 7 8 9 ስለዚህ አሁን ስንት አንዶች አሉን? 9 አንዶች አሉን። ስለዚህ 7 ሲደመር 2 9 ማለት ነው። የቀድሞቹ 7 እና የአሁኗ 2 አንድ ላይ 9። ስለዚህ አሁን ስንት አንዶች እንዳሉን መጻፍ እንችላለን። ሲደመር 9 አንዶች። በጣም ጥሩ። ስለዚህ አሁን 30 እንደገና እንጻፈው 37 ሲደመር 2 ማለት እንግዲህ ቅድም 3 አስሮች አሉን ብለናል። አሁንም 3 አስሮች ናቸው ያሉን። ስለዚህ እዚህ ጋር 3 እንጽፋለን። ከዛ 7 ሲደመር 2 ደግሞ 9 ነው። ስለዚህ 9 አንዶች አሉን፣ የቀድሞቹ 7ቶችና አሁን የጨመርናት 2። ስለዚህ 3 አስሮች እና 9 አንዶች። 3 አስሮች 9 አንዶች። ስለዚህ ይሄ መልሱ 39 ይሆናል ማለት ነው።